አስራት የናንተው ድምጽ አንድ አመት ሞላው። በአንድ አመት ጉዟችን የናንተ የተመልካች አድማጮች አስተያየትና ጥቆማ በማህበራዊ መገናኛዎች ማለትም በፌስቡክ፣ በዩቲዩብ እንዲሁም በኢሜል ስታደርሱና ስታበረቱ መቆየታችሁ ይታወቃል። ከማህበራዊ መገናኛ ሚዲያዎች በተጨማሪ ቋሚ ድረገጻችንን ይፋ ማድረጋችንን ስንገልጽሎ በደስታ ነው። የድረገጻችንን አገልግሎት ባጭሩ ለመግለጽ ያህል www.asratmediahouse.org ብለው ማንኛውም የኢንተርኔት ብራውዘር ላይ ጻፉ። ከዚያም ኒውስ ካታጎሪ ስር የተለያዩ ትኩስ ዜናዎችን በቪዲዮና በጽሑፍ ያገኛሉ። ቪዲዮ የሚለው ካታጎሪ ስር ደግሞ በታዋቂ ምሁራን የተተነተኑ ፖለቲካዊ ትንታኔዎችን ያገኛሉ። ምናልባት ስለ አስራት ዓላማ ማወቅ ከፈለጉ ደግሞ አባውታስ የሚለውን ተጭነው በህዝባችን ለህዝባችን መቆማችንን በማያወላዱ ቃላት በቁርጠኝነት እንደተመሰረትን ማንበብ ይቻላል። አስራትን መርዳት ህልውናውን ማረጋገጥ ነው። ስለዚህ አስራትን በወራዊና በአንድ ጊዜ ዶኔሽ መርዳት ይችላሉ። ወራዊ መርዳት ከፈለጉ መርዳት የሚፈልጉትን የገንዘብ መጠን ይምረጡ። ከዚያም ሰብስክራይብ የሚለውን ይጫኑ። ከዚያም የሚጠይቁትን ኢንፎርሜሽን ያስገቡ። ለአንድ ጊዜ መርዳት ከፈለጉ ደግሞ መርዳት የሚችሉትን የገንዘብ መጠን ይጻፉ። ከዚያም ሰብስክራይብ የሚለውን ይጫኑ። የሚጠይቁትን ኢንፎርሜሽንም ያስገቡ። እንዲሁም አስራት ሚዲያን ኮንታክት ማድረግ ከፈለጉ ኮንታክት አስ የሚለውን ይጫኑ። ከዚያም ስሞትን ያስገቡ፣ ኢሜል ወይም ስልኮንም ያስገቡ። ከዚያም ሰብጀክት የሚለው ላይ የመልእክቶን ፍሬ ሐሳብ ይጻፉ። ሜሴጅ የሚለው ላይ ደግሞ ሐሳቦንና ጥቆማውን ዘርዘር አድርገው ይጻፉ። አስራት የህልውናው ማረጋገጫ ሚዲያ ባለገድን ጊዜ አቅንቶን የማንበድ ዘመን ገፍቶን የማንበድ